ሙስሊም ከሆናችሁ ባላ ይሆንባችሁ። ጋላ ነው ኮሜንት ስርም ይሁን ምንም ይሁን እናንተ ጋላ ራጅ ነው እንደዚህ ነው አትበሉ። ማድረግ ያለባችሁ ነው። ልወጣ ነው እኔ አንዴ ልድገምና ልወጣ ነው። አስገቡኝ ግሩፕ ያላቸው የምትሉ እክሩም ይኸዋለች። እክሩ አሁን ለምሳሌ አስገቡኝ የሚሉትን በውስጥ አናግሪያቸው ነው። ምክንያቱም በጣም ብዙ ሰው ይበዛል ታውቃላችሁ። ሁላችሁም ግን እያጣራችሁ በመጀመሪያ ተደዋውላችሁ ለመነጋገር ሞክሩ። አማራ ያስታውቃል። ይሄን ደግሞ ጥንቃቄ አድርጉ፣ ወደ ግሩፕም ስታስገቡ ማለት ነው። ሲቀጥል ደግሞ እኔ ልወጣ ስለሆነ እህታችን እንዳለችው እኛ በዚህ ታይም በዚህ ሰዓት የሚሳደቡትን ለእነሱ መልስም ልንሰጥ አይደለም። ዘረኛም ነን አይደለንም፣ ወይም እኛ ጎጠኛም አይደለም የምንልበት ጊዜ ላይ አይደለንም። እኛ አንድና አንድ አማራ እየተገደለ ነው። የአማራን ግድያ የአማራን ሞት እንዴት ነው መታደግ የምንችለው? ይሄ ብቻ ነው አላማችን። በቃ በየገባንበት የምናውረው የምንወያየው በቃ ይችና ይች ብቻ ናት። የሚሳደቡትን መመለስ አይደለንም። በቃ በማንኛውም ጉዳይ ይሄን ብቻ ነው የምናውረው። መንግስት አለ መንግስት የለም፣ አብይ እንዲህ ነው ከሌ እንዲህ ነው የምንልበት ቻንስ ላይ አይደለም። ሌሎች ግን አክራሪ እስላም አሁን ለምሳሌ በእህቴ መስመር የሚሆን በእኔ መስመር መታቸው ልጨርስ አንዴ ልወጣ ስለሆነ ልጨርስ። ደግሞ የአማራ ልጅ ሆናችሁ እህቴ እስላም ናት፣ እኔ ክርስቲያን ነኝ። ነገር ግን በእምነትም መታችሁ በእምነት ጉዳይ መታችሁ አታንሱኛ ጋር በእምነትም አክራሪ ምንሆን መጥፎ ምንሆን ጥሩ ምንሆን አይመለከታችሁም። ሌላው ደግሞ ወሎ ተገደለ ጎንደር አልተገደለም አትበሉ። እኛ እየታገልን ያንኑ ለአማራ ነው፣ በስመ አማራ እንጂ ወሎ ጎንደር ጎጃም አንልም። በስመ አማራ ነው እየታገልን ያለ ነው። ፋኖም ይሄን ነው ይዞ እየተጓዘ ያለው። አማራ ሆነ እየገባህ እኛን ከምታዳክመን ከምትልፈሰፈስ መዋጋት ከቻልክ እንደኛ ግንባር እንትን ውጣ እንደኛው ታገል። ካልቻልክ ግን እኛ ጋር የመጣክ አትልፈስፈስ። አንድ ቀን እናንተን ቤት ሞት ይገባና ያን ጊዜ ቁስሉ ውስጣችሁ ይገባል፣ ህመሙ ውስጣችሁ ይገባል። ያን ጊዜ እንደኛ ግንባር ትጋፈጣላችሁ፣ አማራ የሆናችሁ ማለት ነው። ስለዚህ እኛ አሁን ስለ ዘረኝነትም ስለ ጥላቻ የምናወራበት የምንወያይበት ጊዜም ታይምም የለንም። በቃ እህቴ በጣም ነው ማመሰግንሽ። ኑሪልኝ፣ ክበሬልኝ። በጣም ነው የምወዳችሁ አማራዎች።